ከዛኛ ጋር የሚማሩት የ3 ሳምንት የ4 ሳምንት ስልጠና ተሰጥቷቸው በሙሉ ባለመሳሪያዎች ናቸው እና ኖርማሊ ትናንት 8 ሰዓት እየሮጡ እነሱ የተራራጡ ሲመጡ ከዚህ ያለውን ህዝብ አማራውን እናጥፋ ብለው የአማራ ሰፈር የታወቀ ነው እዚህ ጋር ጀመሩት ማለት ነው የዘረኝነት ማጥቃት ብዙም በተለይ ኦሮሞና ወላይታ አልቋል ከአማራ ጋር አንድ ነው በማለት በጭፍጨፋ አሁንም እዚህ ጋር ያለው መታወቂያቸውን ብታዩ አማራ ጋር ተደምረው ዘርን መሰረት ያደረገ ብሔር ብሔረሰቦች ነው አጥፍተው ይሄዱ ማይካድራን የመሰረቱ የአማራ ብሔር ማንነት ያላቸው ደግሞ የተለየ ትኩረት ተደርጎባቸዋል በተነግ የተፈጸመው የአማራ ብሔር ላይ ያተኮረ የዘር ማጥፋት ወንጀሎች 8ቱንም የ1951 የዘር ማጥፋት ወንጀል መለኪያዎች በስፍር ያሟላሉ ምንድነው ያደረገው ምንሻ ነው የአማራን ቢራ እየጠጡ ሆቴል እየሰበሩ እየከፈቱ ስከሩ ካልሰከራችሁ ይሄ ስራ ሊሰራ አይችልም በማለት ሞተር ከፍተኛ ከ10 በላይ ሞተር እንቅስቃሴ ነበር ዘርን መሰረት ያደረገው ይሄ ጆኖሳይድ ነው በቃ ዘርን መሰረት ያደረገው ነው አማራን አጥፍተን እንዴ እየለዩ ነው ሲደበድቡ የነበሩት ሰው ያያችሁ ይያሉ በቃ ሲጠይቁ ትግርኛ ቋንቋ ካላወራ ኦሮሞ አይደለም በአማርኛ የተናገረ ሰው መፍጨት ነው በገጀራ ሰው በገጀራ ትግርኛ ማና ከትግርኛ ከተናገረ በቃ ድናል አማርኛ ከተናገረ ትመታል ሞት ነው በቃ የማራት ምን ያደረገ አብሮ ተሰደገው አማራ ቆይ ሰጠራው ይመሪት የአይን ማኞቹ የተፈጸመው ያልጠበቁትና ባልታጠቁ ንጹሃን ላይ በመሆኑ ዓለም አቀፍ ወንጀል መሆኑንና መንግስት እየፈጸመ ያለውን የህግ ማስከበር ስራ የተነግን ዘራፊና ወንበዴ ቡድን በፍጥነት ለህግ በማቅረብ በበለጠ ጥንቃቄ እኛ ቦታ ላይ የኖርን እኛ እኮ ትዕግስት ይዘን ነው በትዕግስት እኮ ነው እኛ ጋር የኖሩ ይሄን ታሪክ ይፈጽሙታል ብለን አላሰብንም እኛ ሰዎች እኮ ነው እዚህ ጋር እኛ ሰፈር ማለት ነው የኛ ሰዎች እኮ ነው ቤት ዘግቶ እኮ ነው ደብድበው ሬሳ ዘግቶ ነው ያቃጠሉት እኮ እኮ በሂትለር ዘመን ራሱ ተደርጎ የማይታወቅ ታሪክ ነው ላበላ ህዝብ ላኖረ ለሰራህለት እየሰራ ለማበላ እንደዚህ ይደረጋል በፍጹም ሙሉ አረመኔነት ነው እኔ በህይወቴ እንደዚህ አይነት ነገር አያለውም ለወደፊትም ላይ ያለው በያላስም በኔ ድሜን ማየት የራሱ ካሁንም መንግስት የለንም ብለን ነው ምናምነውኛ ድርጊቱ ከተፈጸመ በኋላ እንደደረስን የተመለከተነው የፌድሪ መከላከያ ሰራዊት የአማራ ክልል ልዩ ኃይልና ሚሊሻዎች ሁኔታውን ለመቆጣጠርና የህክምና እርዳታ እንዲደረግ ሲያግዙ ተመልክተናል እኔ በጋዜጠኝነት ዘመኔ እንደዚህ አይነት አስቸጋሪ ችግር ተመልክቼ አላቅም በተደጋጋሚ ጊዜ በአማራ ላይ የሚፈጸም የዘር ማጥፋት ወይንም የዘር ማጥቃት እንዳለ ተደጋጋሚ ጊዜ ዘግቤያለሁ ተደጋጋሚ ጊዜ ሚዲያዎችም አማራ ልዩ ኃይል እንደዚሁም ደግሞ የአካባቢ ሚሊሻ ሲቆጣጠር ምሽቱን ዘግበን ነበር ከዛ በኋላ ነው እንግዲህ ይሄ ችግር ከዛ ያመለጡ ሰዎች ይሄንን ችግር ፈጠሩት የሚለውን የአይን ማኞች የገለጹልን በተመሳሳይ የማይካድራ ከተማ ነዋሪዎች የትህነግን የከረመ ሴራና ጭቆና ለከፋ ጉዳት ሲያጋልጣቸው መኖሩን ተናግረዋል ነዋሪዎቹ ሰው በላ ቡድን የፈጸመባቸው የዘር ማጥፋት ድርጊትም የሰይጣናዊ ባህሪ መገለጫ ነው ብለዋል ወንዳጥር መኮንን አነጋግሯቸዋል ቀጥሎ ይቀርባል እንዴ እኛ እኮ በገዛ ቦታ ወይም የወልቃይት ልጅ አታገኝም ሁሉም እነሱ ናቸው እኮ ለፍጤ ታስረን እዚህ ጋር ምርጫ ስንመርጥ ናህያ የታባ ነው የምትሄደው ታስረን ለፍጥኝ ናትናገራለህ ምረጥ ያህድግን ተብለን እዚህ ጋር ህዋትን እንድንመርጥ እንድንከት አድርገውና በግራጃችን እንዲብለን ታስረን ለፍጤ ማለት ነው ካሜራ አዘጋጅተው ማለት ነው ገመዱን ሳያሳዩ ማለት ነው ጸጥታ ኃይሉ መምጣቱን ሰምተን ነበር መከላከያና ፋኖ ያው እነሱ የመጡ መከላከያን በመጎብኘት ገብቷል ምን ያህል ኪሎ ሜትር ቀረው እየደረሱ መነሳት ትላክተር ራሱ እየሄዱ በሸልቶ እየደረሱ መጣት በሉ ተሎ በሉ ጊዜ ያበቃ ነው በማለት አስተዳደሩ ሸልቆ ከመሄድ በኋላ እቃ አዘጋጅተው የአማራን እቃ ጭነት ጀመሩ ከገደሉ ከቆረጡ ከምን ከባላት እስከ ጧቱ 12 ሰዓት ነበሩ ለጉዲ ስትያዝ ነው ወደዚህ የመጡ አዎ ትናንትና እየሮጡ እኮ ነው የመጡት አይተናቸዋል እኮ እየሮጡ ሲመጡኛ እዛ በወቅቱ ይሄን ታሪክ ሲፈጽሙ እኛ ቤት ነበር ሰፈር ተቃጥሯል እሳት ያጠፋን ነበር ነው ያን እሳት እንኳን የሚያግዘናቶ ለጽፍሮ ለወጥ ትመታለህ ምንም ባያረከው ሰው እንዲያኖር አልቻለም አሁን ይሄ ግፍ በጣም በጣም በላይ የበዛ ስለሆነ ሁሉም የኢትዮጵያ ህዝብ ለአማራ ህዝብ የኢትዮጵያ ሃይማኖት አባቶች ሁሉ እስላም ክርስቲያንም ሁሉም ለሶስት ቀን ኢትዮጵያ ታበጽደው ያብ እግዚአብሔር የሚለው ብላችሁ በጉልበታችሁ ተበርክካችሁ ለኛ ለአማሮች ለምን ጸሎታ The law enforcement operation we are undertaking in the Tigray regional state is a task we have commenced due to the persistent and dangerous illegality of criminal clique within TPLF. Until very recently, hoping that reasonable and moderate forces within TPLF will be able to bring an end to the brickmanship of their raw comrades. We have handled the situation with great restraint. The federal government had every right
to deploy federal security forces and use force in order to apprehend those implicated in massive corruption and gross human rights violation. However, we and other independent entities continue to urge the regional government for months to respect and enforce federal laws. These calls were unheeded. The patience we have shown to the criminality within TPLF has entailed a huge cost. The treasonous massacre perpetrated last week against our men and women in uniform of the Northern Command was carried out while they were at their most vulnerable, in their pajamas and among those who they thought were their peers. Such a treasonous act left us no option but to mobilize our law enforcement and defense machinery in an operation intended to end the prevailing lawlessness in the region. Considering the complexity of this law enforcement operation in the Tigray region, in the past few days, we have been able to accomplish the following 3 key milestones. Firstly, last week, the House of Federation invoked the constitutional authority under Article 62(9) and Proclamation 359/2003. Accordingly, it instructed the federal government to take all necessary measures to reverse the state of affairs in the Tigray region that are posing a grave danger to the constitutional order. This included the establishment of a provisional administration within the region, which I am pleased to share is being put in place as several towns come under control of the State of Emergency Task Force. Secondly, the heroic Ethiopian National Defense Forces foiled and repelled the plan of the TPLF clique from taking control some of the military bases and depots of the Northern Command. We have also been able to neutralize the heavy and long-range weaponry that the criminal elements within TPLF managed to acquire previously. The National Defense Forces' liberation of the western part of Tigray from TPLF's grip is a victory for the Ethiopian soldiers of the Northern Command that faced gruesome and fatal attacks. It is a victory for the innocent civilians of Maikadra that were brutally massacred by TPLF forces this week. It is a victory for the peace-loving and hard-working people of Tigray who have been isolated from their fellow Ethiopians through the unceasing hate and fear propaganda of TPLF. Thirdly, it is also to be recalled that the federal government had launched several criminal investigations and brought charges for serious crimes in which the TPLF clique have been implicated. In order to ensure that a culture of impunity will not become the norm, we have continued to exert great effort to identify and apprehend those who have been involved in corrupt transactions and those that need to be held accountable for their crimes will soon be brought to justice. Overall, our concerted effort to ensure that rule of law will prevail in the Tigray region also focuses on recent crimes committed against the National Defense Force, the Republic, as well as the constitutional order. It should be noted that outrage against the Constitution or the constitutional order, armed rebellion, attacks against the political integrity of the state, impairing the defensive power of the state, and high treason are all serious crimes under the laws of our land. There is ample ground to believe that the statements, decisions, and acts of key figures within the TPLF could amount to a violation of provisions of the criminal code that prohibits such conduct. Investigations regarding these crimes are currently underway,
and those suspected of committing any of these crimes will be apprehended. We are confident that in a relatively short period of time, we will accomplish our objectives and create a conducive environment for life to return to normalcy for our citizens in Tigray. We will exercise due care to protect law-abiding and peaceful citizens from being harmed by operation we are undertaking. Ultimately, this rule of law enforcement operation will enable sustainable peace and stability throughout the country. የትግራይ ህዝብ ግልጽ የሆነ አደጋ ላይ መግባቱን በመገምገም ከውስጥም ከውጭም ከላይም ደግሞ በኢሳያስ አፈወርቂ በሁሉም አቅጣጫ ትግራይን ለመጨፍለቅ የታሰበው ሴራ ጫፍ ላይ መድረሱን በመገንዘብ ፈጣን እርምጃ መውሰድ ነበረበት። ለዚህም ነው የሰሜን እዝን ከተባበሩት እጃችንን አናነሳም ካሉት የእዙ አባላት ጋር በመተባበርና ሊተባበሩ ፈቃደኛ ያልሆኑትን ደግሞ በኃይል ተልኳቸው እንዳይወጡ ዲሞቢላይዝ ወይም ደግሞ ዲስቴብላይዝ በማድረግ የተደረገ እንቅስቃሴ ነው። በጣም ፈጣን የሆነ እርምጃ ነው የተወሰደው። በኦልሞስት በ45 ደቂቃ ውስጥ እዙን በሙሉ ለመቆጣጠር የተቻለበት ነው። አንዳንድ ፖኬቶች ላይ ከቀሩት ውጪ እንግዲህ ይሄ እርምጃ አንቲሲፓቶሪ ሰልፍ ዲፌንስ የሚባል ዓለም አቀፍ ኮንሰፕት አለ። ትንንሽ ሀገሮች ለጥቃት የተጋለጡ መሆናቸውን ሲያዩና ኢሚነንት የሆነ ግልጽ የሆነ የመጥፋት ስሜት በሚሰማቸው ጊዜ እንጨፈለቃለን ብለው ባሰቡበት ጊዜ ፈጣን የሆነ መብረቃዊ የሚባል ጥቃት በማድረስ ወራሪውን ኃይል በማዛባት በማተራመስ ራሳቸውን ከጥቃት የሚያድኑበት ሜካኒዝም ሰልፍ ዲፌንስ አንቲሲፓቶሪ ሰልፍ ዲፌንስ ይባላል። ቀደም ብለህ ነገሮች ከመድረሳቸው በፊት የምታደርገው የመከላከያ እርምጃ ነው። የትግራይ ህዝብ 30,000 ጦር በውስጡ ቀጥታ የእዝ ሰንሰለት ውስጥ ያለ 4 ክፍለ ጦር ሜካናይዝድ ባለበት ሁኔታ ከታች አሃዳውያን ወራሪዎች ከላይ ኢሳያስ አፈወርቂ ባለበት ጦርነት እየተዘጋጀለት ባለበት ሁኔታ እጁን አጣጥፎ መቀመጥ ነበረበት ወይ? አልነበረበትም። ስለዚህ መብረቃዊ የሆነ እርምጃ መወሰድ ነበረበት። ያ መብረቃዊ እርምጃ ባይወሰድ ኖሮ ይሄን ጊዜ ትግራይ አሁን ቁጭ ብለን የምናወራበት አይነት ክልል አይሆንም ነበር። ብዙ እልቂት ይደርስ ነበር፣ ብዙ ጥፋት ይደርስ ነበር። እንደተባለውም የአምባገነኑ አብይ አህመድ ህልም ምናልባት ለጊዜውም ቢሆን መቼም የህዝብን ለዘላለም ጨፍልቃ ባትገዛም ለጊዜውም ቢሆን የበላይነት ያገኝ ነበር። ስለዚህ ያንን አቅም የሰሜን እዝን ዲሞቢላይዝ በማድረግ በሰላም የሚገቡት በሰላም እንዲገቡ በማድረግ ያለውን የጦር መሳሪያ በሀገሪቱ 70-80% ሊሆን የሚችለውን ከባድ መሳሪያም ጨምሮ የተኩስ አቅም ጨምሮ የትግራይ ህዝብ አቅም እንዲሆን በማድረግ ስለተጠናቀቀ የመጀመሪያው እንቅስቃሴ ነው። ግን ከዛ ባሻገር ሄዷል። ወራሪው ኃይል ጦሩ ከጀርባው ተመታ፣ ተጨፈጨፈ፣ መሬትህን በዚህ ጊዜ ነው መያዝ የምትችለው ሆ አሰኝቶ በድንጋጤ ነው የተንቀሳቀሰው። በአንዳንድ ፖኬቶች ላይ ደግሞ የሰሜን እዝ አካላት የሆኑ ያልተነኩ ነበሩ። ስለዚህ የትግራይ ሰራዊት አንደኛ ከታች በኩል በወረራ የተንቀሳቀሰውን ኃይል የመመከት እንቅስቃሴን ያደረገው፣ ሌላ ደግሞ በትግራይ ውስጥ በተለያዩ ፖኬቶች የነበሩትን በድርድርም በሰላም አንዳንድ አካባቢዎችን በግጭት እንዲመክኑ እና የማጥራት እንቅስቃሴን የተደረገው እንደሆነ ሰራዊቱ ከኛ ጋር ነው ብሏል። በማግስቱ ደግሞ ምን አደረጉ? በሰራዊቱ ላይ ወራ ፈጸሙ። በሰራዊቱ ላይ ወራ እንደሚፈጽሙ እኔ ራሴ ለማጋና አይደለም ወይ ደግሞ ራሴን ከፍ ለማድረግ አይደለም፣ ግን እንደዛ ስለታየኝ ቀደም ብዬ ጀነራሉ
ጀነራል ማናቸው ለሰሜን አዛዥ ተብሎ ተመድበው ሲሄዱ ካሉ አባነጋሩ ፓልማሪያ ጣቢያ ሲመለሱ ህወሓት ከዚህ በላይ መከላከያ ማን ነው የፌደራል መንግስት ለምን እንደሚታገዘው ለምን አንድ ነገር የማያደርግ ይሄንን ያደረጉ ነገ ይሄንን ሰራዊት ከጀርባ ምሽግ ውስጥ ይወሩታል ያጠቁታል በየጽፌ ነበር ይሄን አስቤው ሳይሆን ጽፌ ነበር ነው ያልኳችሁ የጻፍኩ ያነበባችሁ አይታችኋል በጊዜው ወደ 185 ሰው በጊዜው ሼር አድርጎታል ይሄ ለታሪክ ተይዟል ማጥቃት ይሰነዘራሉ ለማየት አብቃችሁ ብዬ ነው የጻፍኩት እንዳልኩትም ማጥቃት ሰነዘሩ ያን እንትን አደረጉ እኔ ህወሓትን ከልጅነቴ ጀምሮ ስለማቀው የህወሓት ተንኮል በደንብ ስለምረዳ በቃ ህወሓት ምን ያረጋል ምን ሊፈጽም አስቧል እንደዛ ይረዳኛል እኔ አሁን ይሄ ትምርትም ዕውቀትም ወይም ሳይንስ ምርምር ማን ያስፈልገው ከእድሜ ከዘመኔ እንደ አንድ የትግራይ ተወላጅ እንደ አንድ ኢትዮጵያዊ ከልጅነቴ ጀምሮ ህወሓት እንደማቀው ህወሓት ምን ሊያደርግ እንደሚችል ስለገመትኩኝ ህወሓት በሰራዊቱ ላይ በምሽግ ላይ ያለ ማጥቃት ይሰነዝራል ይሄን ለማየት አብቃችሁ ብዬ ፖስት አድርጌ ብዙዎች አሸራ አድርጋችኋል በድጋሚ በቀደም ቆርጬ አውጥቼ አይታችሁታል ያ ተፈጽሟል ዛሬ ደግሞ ዶክተር ደብረጽዮን ምን ብለዋል ዛሬ የዛሬ ዋናው ፖይንቴ ዶክተር ደብረጽዮን ዛሬ ምን ብለዋል ዶክተር ደብረጽዮን ደጋፊዎቻቸውን ለማስደሰት በውጭ የሚጮሁትን የህወሓት ደጋፊዎችን ለማስደሰት ዛሬ ምን ብለዋል በሁመራ በኩል የሻዕቢያ ሰራዊት ይሄ ሽንፈት ላለመቀበል ነው በቃ እንደተሸነፉ ላለመቀበል የሻዕቢያ ሰራዊት ፌደራል መንግስት ጋር ሆኖ እየወጋን ነው በታሪክ አሉ ይሄ በፍጹም አልተደረገም እርግጠኛ ነኝ አይሆንም ሻዕቢያ ከኢትዮጵያ ሰራዊት ይሄ ስድብ ነው ለኢትዮጵያ ህዝብ ስድብ ነው ሻዕቢያ ከኢትዮጵያ ሰራዊት ጋር ተሰልፎ ህወሓትን አይወጋም ኢትዮጵያውያን ለህወሓት በቂዎች ናቸው የፌደራል መንግስት ለህወሓት በቂ ነው አልተደረገም ሻዕቢያ በሁመራ በኩል መጣ እንደዚህ አድርጎ መጣ የሚሉት ውሸት ነው አይሆንም ዛሬ ሻዕቢያ መንግስት ሆኗል አገር ሆኖ ጣልቃ ገብቶ ከኛ ጎን አይሰለፍም አልተደረገም ጠቅላይ ሚኒስትር አብይ ይሄንን ስህተት አይፈጽሙም አያደርጉትም እርግጠኛ ነኝ አያደርጉትም ሻዕቢያ ያደረገው ነገር ቢኖር ምንድነው ራሳቸው ደብረጽዮን እንደተናገሩት ሰራዊቱ ግማሽ ወደ ኤርትራ ሄዳሉ ከጀርባ ሲወጋ ወዴት ሂድ ከጀርባ ሲመታ በሚጠብቁት ህዝብ በሚጠብቁት ሀገር በድንበራቸው ላይ ከፊት ለፊት የሚጠብቁ ሰራዊት ከኋላ ስትመታቸው ከጀርባ ስትወጋቸው ወዴት መሄድ ነበረባቸው ወደ ኤርትራ ታደም ምን ያርጉ ወዴት መሄድ ነበረባቸው እስቲ ይሄ መስጡኝ ወደ ኤርትራ ሄዱ ግማሹ በዳንሻ ነው በመላርጎ ወደ ሱዳን ሄደ ግማሹ ወደ ኤርትራ እንዴ ምን ያርጉ ሲመቱ ከጀርባቸው ሲተኩስባቸው ህወሓት ባንዳ ያገር ካዲ እንዲ ክደስ ይፈጽምባቸው ወዴት መሄድ ነበረባቸው ናበይ ከኸዱ ግባው ነሩ ብዝባን ብሁን ከረሙ ከለው በጠላማት በኻርቲ በባንዳ በህወሓት እዚ ሰሜን ዝተባለ ሰራዊት አንበጣ ኸመጽ አንበጣ ከላኸት ሰዓርኽ ዓጽድ ምትሰ ህዝብ ኸጉልጉል ክጽሂ እኽልኽ ዓጽድ ቤት ትምህርት ኸሰርሕ እዚ ዝገበረ ሰራዊት ብድሕሪት ክውቆ ይግባእ ነሩ ብድሕሪት ክረሙ ይግባእ ነሩ እዚ ስለተገበረ ናብ ሻዕቢያ ኸይድ ናብ ሄዳኸድ ብድሕሪት ናሃረምኩሞ እናወጋኹሞ ናብ ሄዳ ኸይድ ሲመታ ስታቆሱት ወደ መሄድ ነበረበት የሰራዊት ደሞ አታፍሩም ወደዛ ሄደ ብላችሁ እናገራላችሁ እና ዛሬ ምን አሉ ሻዕቢያ ይሄ ስድብ ነው ለ100 ሚሊዮን የኢትዮጵያ ስድብ ነው ይሄ ንቀ መከላከያ ለማጥቃት ምንም የሚያስበው ነበር ራሴ ማለት ነው እሱም ቀን ፍቃድ ወጥቼ ነበር ከዚህ ቤቴ እዚህ ቅርመሽ ነው ማለት ነው አሁን የህክምና ወረቀት ይዤ ፍቃድ ወጥቼ ነበር አሁን ሲወጣ እኔ ሰማሁ እንጂ እኔ እሱ አልነበርኩም ወደዚህ የመጣሁበትም በራሴ ነው በወዳንሻ መጣ በቃ ወደዚህ ወጣቱ ሰው የሚያውቀኝ ነበር ሁሉ ነው ያስገባኝ እንጂ በምንም አልነበረኝ ይሄ ማውቀው ነገር የለም ራሱ በቃ ድንገት ነው መከላከያ አብረን ስንጠጣ አብረን ስንወጣ ነበርና ከተማ ዳንሻም ይሆን ትግራይ ላይ ያህል ምንም ያውቀው ነገር የለም ማለት ነው በላይ ያሉት አመራሮች ፖለቲካቸውን እንትን ለማለት እኔ ስልጣን ሊይዝ ለማለት 10ኛ ክፍል ትምህርት ጨርሼ ዝም እየስቆም ሳለሁ የዛኔ ጓደኞቼም ሁሉ ወደ የስራ ሲሄዱ እኔ 10ኛ ክፍል ጨርሼ ወደ ስራ ወዳለበት ያችን ደሞዛ 2000 ልቀበል ብዬ ነው ገባሁት ማለት ነው ከዛ መለስ ከገባሁት መለስም እስከ ዛሬ ዕለት ይሄ ኩነታት ስለሚፈጠር ድረስ ምንም አልነበረንም በቃ ከተማችን ብቻ ካልሆነ ህዝብ ባትሮልና የሆነ ነገር ሌላ ለህዝብ ብቻ ብለን ነው ወጣነው ማለት ነው ከዛ ከመከላከያ ጋር የተፈጠረው ኩነታት ግን እኛ ምንም ከመከላከያ ጋር አላሰብንም ማለት መከላከያ ለኛ
ያው አብረን መከላከያ ጋር ነው ስንል ነበር ማለት መከላከያ ለኛ የያዘው የከፈለ ነው ሰጠን ነበር ማለት ብር ያወጣ የደፍተር እየገዛልን ነበር ማለት መከላከያኛ በጣም ነው የምንወዳቸው ወንድሞቻችንም አሉ እስከዛ ድረስ ካሁን ድረስ ወንድሞቻችን አሉ ማለት እኛ እንደ ወንድሞቻችንና እንደ አንድ እንትን ነው መከላከያ ለኛ ደጀናችን ለትግራይ ህዝብ ማስተላለፍ እንፈልገው ልጆችን ዝም ብለህ ወደ ጦር ማገዶ አትማግድ አትሸወድ አመራሮች የራሳቸው ስራ ነው የሚሰሩ የኛን አመራሮች ነበር ኮሎኔሎች የት ገባችሁ እንኳን አላልንም በኮሎኔሎች ነበር የሚመራንተን ማለት ነው የት አላችሁ አላልንም ስለዚህ ህዝቡን እየሸወዱ ነው የሚኖር ያሉ ደሞዝም የለንም በዚህ ሽፍታል ጅንጃን ካለ ብለው እየሸወዱ ነው እንትን የሚወስዱት ስለዚህ የትግራይ ህዝብ ልጆችን ሸክፎ እንዲይዝ እነዚህ ዲሃይሎችም ያው እኔ እንግዲህ ወልዳቸዋለሁ ሲናገሩ የነበር ልጆች ወልዳቸዋለሁ ስለዚህ ልጆቻችንም ወደዚህ ነገር መግባት እንደሌለባቸው በቅርብ ዝም ብለው ሰላማዊ ሆነ እጃቸውን ሰጥተው ከሚመስለው መንግስት ጋር ተቀላቅለው እንዲኖር ነው የሚፈልግ ከመከላከያ ጋር ትዋጋላችሁ በሚል እቅድም ነግሮን አያውቅም አንድ በሌላ ነገር እንደዚህ ለስራ ተዘጋጁ ምናምን ብሎ ወደ መከላከያ ውጊያን ከፍታለን ብሎ ልክ 10 ደቂቃ ሲቀር ሲያስገባል እኔ ራሴ በጣም ትልቅ ሀዘን የተሰማኝ እኔ ራሴ አልሄድም ብዬ ቀርቻለሁ ማለት ከሚመራው ቲም አዛዥ ነኝ ቲም አዛዥም ቀርቼ መሳሪያና ትጥቄትቼ ወደ ሚስቴ ነው የሄድኩበት ማለት ነው እኔ ከወንድሞቼ ጋር አልጣላም ወንድሞቼ እዛሉ መከላከያ ወንድም ያለኝ ትልቅ ውሸት ነው የተማርነው ሳይነግረን ጓደኞቼ ራሱ በረሃ የቆር ስንት ጓደኞችም አሉ ለስልጠና መስላቸው ነው የወጡ ጉዞ ምናምን ነበር በዛን ጊዜ ለስልጠና ብሎ ስለወጡ ነው በዛ የሆነ ነገር ያደረጉ ግን እኔም እንደ ቲም መራዛዥ 20 ጉዳይ ለስድስት ሲነገር በጣም አላርገውም ብዬ የቀረው በዛ ምክንያት በጣም ትልቅ ሀዘን ተሰምቶኛል ለየተሰው ጓደኞቼም በመከላከያ የተሰዋም የቆሰለ በልዩ ኃይል የቆሰለ የተሰዋም በጣም ትልቅ ሀዘን ተሰምቶኛል ልክ እንደኔ እጃዝ ሰጣችሁ ልክ በሰላም የተሰጣችሁ ትምህርት ተምራችሁ ወደ ሀገራችሁ ብትገቡ መምላችሁ ያለማው ካልሆነ አጋጣሚ ያልተ ማረከ ገና ያለውን ተደራጅቶ ያለውን ገና ያልፈረሰ ምናልባት እሱ ሊዋጋ ይችላል ቦታ ሊይዝ ይችላል ሊምክ ይችላል የተወሰነ እሱም ያው ለጥቂት ጊዜ ነው ማለት ነው በየበረሃው ያለ ግን እኔ እንደራሴ መጀመሪያ ሲመጣ እንዳልኳችሁ ያው እግረ መንገድ ነው ምንም አያረግኝም ሰተት ብዬ ገብቻለሁ ማለት ነው እዚህ ገብቼም አልከፋኝም ህይወቴም አለች እንክብካቤ የነበርኩበት ስራ ላይ እንደዚህ አይነት እንክብካቤ ሃይላንድ ውሃ አልተሰጠኝም እንጀራም አልተሰጠኝም ሁሉም ነገር እዚህ እንደሚያገኘው አላገኘው ነበር አሁን ግን ምን ከፋኝ የሞተ የወደቀ ከዚህ ዓለም የተለየ ነው የከፋው እንጂ እነዛ በየጫካው ያሉ ፈርቶ ደግሞ የኛን አይቶ የኛን ሰምቶ በሰላማዊ መንገድ እጃቸው ሰጥቶ መሰራም ካለም ለመንግስታቸው አስረክቦ ራሳቸው ታንጾ ተረድቶ ተምሮ ለሌላ ሰው ትምህርት በመስጠት አሪያ በመሆን እዛ ውጭ ያለ በየበረሃው በረሃብና በፀሐይ እንደሚገባና እጅ እንደሚሰጥ እርግጠኛ እነዛ የተሰዉትን የመከላከያ አባላት ሬሳቸውን ልብሳቸውን አውልቀው ራቁታቸውን ፀሐይ ላይ አሰጡ እስከዛሬ ድረስ ሬሳቸው አልተቀበረም ሬሳቸው እዛ ፈንድቶ የአራዊትና የምንድነው የአሞራና የጅብ ስሳይ ነው የሆነው ይሄ አይደለም በእንደዚህ አይነት 21 አመት አብሮ አንድ ጉርጓይ ቀብሮ ጉርጓድ ውስጥ የኖረ ሰው የሚያቁት በእጃቸው ያደገ ሁሉ ነገራቸው እሻ ሲመጣም ያርስ ጉርጓሎ ሲመጣ የሚጎለጉል እህል ሲደርስ የሚያጭድ ያጨደውን ወቅቶ ጎተራ የሚያስገባ አንበጣም የሚከላከልለት ኮቪድ ሲመጣ ኮቪድን የሚከላከልለት የሰሜን እዝ ባለበት ቦታ ላይ ሰራዊቱ ትምህርት ቤት ያርሰራ ቦታ የለም ቁማችንን ብቻ አይደለም ሬሳችንንም ነው ጅብ ያስበሉት እሱ ብቻ አይደለም ከገደለው በኋላ ልብሴን አውልቆ ሬሳ ላይ እንዴት አድርገን አንተ ያጨበጨብክ የምትጨፍረው ያጨበጨቡ ነው ጨፈሩበት የነሱን ሬሳ አንስቶ ሲቀብሩ የአገር መከላከያ ሰራዊት ጋሻ የሆነው ሬሳው ላይ ነው ጨፈሩት ሬሳ አትቅበር ልብስ ማውለቅ ምን ነው
ገለው አያውቁም ማለት ነው። እነዚህ ሰዎች ተዋክተው ሰው ገለው አያውቁም። ተዋክቶ ሰው የገደለ ጀግና ነውና የተዋጋውን በጀግንነት ይቀብራል። የሰሜን እዝ 21 ዓመት ትግራይ በኖረበት የሰጡት ክብርና ምላሽ ይሄ ነው። ሁለተኛ ሬሳ ነው። ሬሳው ራቁቱንም ሆነ ምንም ሆነ ያ ራቁት ላስቀረና ሬሳ መቅበር ያልቻለው ወራዳ እሱ ይፈርበት እንጂ የተሰዋው በጀግንነት ነው የተሰዋው። እኛ እንኮራበታለን። የትም ቦታ ከተሰዋ በኋላ ከፈለጉ ዘልዝለው ይስቀሉ። ለወታደር ይሄ ነው። ወራዳው ግን ጀግናውን ያልቀበረው ነው ጀግና አይደለም እና ያን ነገር ነው ያፈኗቸውን አፍኖ ያዟቸውን ዩኒፎርማቸውን አውልቀው ራቁታቸውን ወደ ሻዕቢያ ሄዱ ያሉት ራቁታቸው በአይኔ በብረቷ ነው ያየኋቸው። ራቁቱን የሄደ ሰው የሚሄድ ሰው የተበደለን ያየ ህሊና ያለው ሰው የራሱን ልብስ አውልቆ ነው የሚሰጠው። ህሊና ያለው ሰው ግን አለበሰው። እኛ ጠላታችን ነው ብለን የወጋ ነው የኤርትራ ሰራዊት ራቁት የሚሄዱትን ልብሳቸውን አውልቆ አለበሷቸው። እኛ ወዳጃችን ነው ብለን የተዋጋንለት ህይወታችንን የሰጠንበት ያ ወጣት 21 ዓመት ሙሉ እዛ የተቀመጠው ራቁቱን የቀረው ወገኔ ያለው ልብሱን አውልቆ ራቁቱን ነው ያባረረው። ስለዚህ በቁማችንም ሞተንም ክብራችን ከባንዳ ይሄ ነው። ክብራችን ከእንደነዚህ አይነት ማፊያዎች ይሄ ነው። አንድ ሻለቃ ያለው ልንገራቸው ሰብስቤ ሳነጋግራቸው እነዚህ ሰዎች የወጉን ወገኖቻችን ናቸው። አብረን ነው የኖርነው ብለን እንደ ሰው ነበር የምናያቸው። ነገር ግን የሰው መልክ ያላቸው ከጀሃነም ያመለጡ ሰይጣኖች ስለሆኑ በምድር ላይ ሰው መስሎ መኖር የለባቸውም። ሰው ሆኖ እንዲኖሩም ልንፈቅድላቸው አይገባም። ወደ ጀሃነም ልንመልሳቸው ይገባል ነው ያለው። በሄድኩባቸው ቦታዎች ያየሁት ይሄ ነው። ሰሜን እዝ ከማፊያ ጋር አይደለም። ሰሜን እዝ አሁንም የኢትዮጵያን ዳር ድንበር የኢትዮጵያን ባንዲራ ከፍ አድርጎ መልሶ ጠላቱን በማጥቃት ላይ ይገኛል። በሽላሎ ሁለት ሜካናይዝድ ክፍለ ጦርና አንድ እግረኛ ክፍለ ጦር አለ። ምናልባት ዛሬ ማታ ወይ ነገ ጠዋት የሱን ድል ትሰማላችሁ። በዛላምበሳውም እንደዚሁ ሌላ ድል ትሰማላችሁ። በራማም እንደዚሁ ሌላ ድል ትሰማላችሁ። ስለዚህ የሰሜን እዝ ከማንም የኢትዮጵያ ሕዝብ ጠላት ጋር አይደለም። ስለዚህ ጦርነቱ የትግራይን ሕዝብንም ነፃ ማውጣት ነው። የኢትዮጵያን አንድነት መጠበቅ ብቻ አይደለም፣ የትግራይ ሕዝብንም ከእንደዚህ አይነት ጁንታ ነፃ ለማውጣት ነው። የተናገርኳቸውን ነገሮች አይሆፕ የትግራይ ሕዝብም ይሰማል፣ መላ ኢትዮጵያ ሕዝብም ይሰማል። እየተፈጸመ ያለው ግፍ ይሄ ነው። አመሰግናለሁ። እንደሆነ ሰራዊቱ ከኛ ጋር ነው ብሏል። በማግስቱ ደግሞ ምን አደረጉ? በሰራዊቱ ላይ ወራ ፈጸሙ። በሰራዊቱ ላይ ወራ እንደሚፈጽሙ እኔ ራሴ ለማጋነን አይደለም ወይም ደግሞ ራሴን ከፍ ለማድረግ አይደለም፣ ግን እንደዛ ስለታየኝ ቀደም ብዬ ጀነራል ማናቸው ለሰሜን አዛዥ ተብሎ ተመድበው ሲሄዱ
ካሉ አባነጋ አውሮፕላን ማረፊያ ጣቢያ ሲመለሱ ህወሓት ከዚህ በላይ መከላከያ ማን ነው የፌደራል መንግስት ለምን እንደሚታገዘው ለምን እንደው አንድ ነገር የማያደርግ ይሄንን ያደረጉ ነገ ይሄንን ሰራዊት ከጀርባ ምሽግ ውስጥ ይወሩታል ያጠቁታል በየጽፌ ነበር ይሄን አስቤው ሳይሆን ጽፌ ነበር ነው ያልኳችሁ የጻፍኩ ያነበባችሁ አይታችኋል በጊዜው ወደ 185 ሰው በጊዜው ሼር አድርጎታል ይሄ ለታሪክ ተይዟል ማጥቃት ይሰነዝራሉ ለማየት አብቃችሁ ብዬ ነው የጻፍኩት እንዳልኩትም ማጥቃት ሰነዘሩ ያን እንትን አደረጉ እኔ ህወሓትን ከልጅነቴ ጀምሮ ስለማቀው የህወሓት ተንኮል በደንብ ስለምረዳ በቃ ህወሓት ምን ያረጋል ምን ሊፈጽም አስቧል እንደዛ ይረዳኛል እኔ አሁን ይሄ ትምህርትም ዕውቀትም ወይም ሳይንስ ምርምር ማን ያስፈልገው ከእድሜ ከዘመኔ እንደ አንድ የትግራይ ተወላጅ እንደ አንድ ኢትዮጵያዊ ከልጅነቴ ጀምሮ ህወሓት እንደማቀው ህወሓት ምን ሊያደርግ እንደሚችል ስለገመትኩኝ ህወሓት በሰራዊቱ ላይ በምሽግ ላይ ያለ ማጥቃት ይሰነዝራል ይሄን ለማየት አብቃችሁ ብዬ ፖስት አድርጌ ብዙዎች ሼር አድርጋችኋል በድጋሚ በቀደም ቆርጬ አውጥቼ አይታችሁታል ያ ተፈጽሟል ዛሬ ደግሞ ዶክተር ደብረጽዮን ምን ብለዋል ዛሬ የዛሬ ዋናው ፖይንቴ ዶክተር ደብረጽዮን ዛሬ ምን ብለዋል ዶክተር ደብረጽዮን ደጋፊዎቻቸውን ለማስደሰት በውጭ የሚጮሁትን የህወሓት ደጋፊዎችን ለማስደሰት ዛሬ ምን ብለዋል በሁመራ በኩል የሻዕቢያ ሰራዊት ይሄ ሽንፈት ላለመቀበል ነው በቃ እንደተሸነፉ ላለመቀበል የሻዕቢያ ሰራዊት ፌደራል መንግስት ጋር ሆኖ እየወጋን ነው በታሪክ አሉ ይሄ በፍጹም አልተደረገም እርግጠኛ ነኝ አይሆንም ሻዕቢያ ከኢትዮጵያ ሰራዊት ይሄ ስድብ ነው ለኢትዮጵያ ህዝብ ስድብ ነው ሻዕቢያ ከኢትዮጵያ ሰራዊት ጋር ተሰልፎ ህወሓትን አይወጋም ኢትዮጵያውያን ለህወሓት በቂዎች ናቸው የፌደራል መንግስት ለህወሓት በቂ ነው አልተደረገም ሻዕቢያ በሁመራ በኩል መጣ እንደዚህ አድርጎ መጣ የሚሉት ውሸት ነው አይሆንም ዛሬ ሻዕቢያ መንግስት ሆኗል አገር ሆኖ ጣልቃ ገብቶ ከኛ ጎን አይሰለፍም አልተደረገም ጠቅላይ ሚኒስትር አብይ ይሄንን ስህተት አይፈጽሙም አያደርጉትም እርግጠኛ ነኝ አያደርጉትም ሻዕቢያ ያደረገው ነገር ቢኖር ምንድነው ራሳቸው ደብረጽዮን እንደተናገሩት ሰራዊቱ ግማሽ ወደ ኤርትራ ሄዳሉ ከጀርባ ሲወጋ ወዴት ሂድ ከጀርባ ሲመታ በሚጠብቁት ህዝብ በሚጠብቁት ሀገር በድንበራቸው ላይ ከፊት ለፊት የሚጠብቁ ሰራዊት ከኋላ ስትመታቸው ከጀርባ ስትወጋቸው ወዴት መሄድ ነበረባቸው ወደ ኤርትራ ታደም ምን ያርጉ ወዴት መሄድ ነበረባቸው እስቲ ይሄ መስጡኝ ወደ ኤርትራ ሄዱ ግማሹ በዳንሻ ነው በመላርጎ ወደ ሱዳን ሄደ ግማሹ ወደ ኤርትራ እንዴ ምን ያርጉ ሲመቱ ከጀርባቸው ሲተኩስባቸው ህወሓት ባንዳ ያገር ካዲ እንዲ ክደስ ይፈጽምባቸው ወዴት መሄድ ነበረባቸው ናበይ ከኸዱ ግባኦም ነሩ ብዝባን ብህቆም ከረሙ ከለው በጠላማት በኻርቲ በባንዳ በህወሓት እዚ ሰሜን ዝተባለ ሰራዊት አንበጣ ከመጽ አንበጣ ከላኸት ሳዕርኽ ዓጽድ ምትስ ህዝብ ከጉልጉል ክጽይ እግልኽ ዓጽድ ቤት ትምህርት ከሰርሕ እዚ ዝገበረ ሰራዊት ብድሕሪት ክውቆ ይግባእ ነሩ ብድሕሪት ክረሙ ይግባእ ነሩ እዚ ስለተገበረ ናብ ሻዕቢያ ኸይድ ናብ ይዳኸል ብድሕሪት ናሃረምኩሞ እናወጋኹሞ ናብ ይዳኸል ሲመታ ስታቆሱት ወደ ምን ነበረበት የሰራዊት ደሞ አታፍሩም ወደዛ ሄደ ብላችሁ እናገራላችሁ እና ዛሬ ምን አሉ ሻዕቢያ ይሄ ስድብ ነው ለ100 ሚሊዮን የኢትዮጵያ ስድብ ነው ይሄ ንቀ Greetings, I'm back again. This is Tadla Malaku. On my last video, I talked about the current situation in Ethiopia, addressing certain points regarding what's going on.
especially regarding false information, trying to provide you with information that's reliable concerning the current battle against the organization known as the TPLF. So we talked about three main points why there is a war against this specific organization. We said that the organization known as TPLF, or Tigrayan People's Liberation Front, had committed atrocious crimes of genocidal nature, that this organization in the past week had targeted the Northern Command of Ethiopia's Defense Force and had massacred members, soldiers, and generals of the Defense Force that were of non-Tigrayan background. This was the main reason as to why, as stated by the current Ethiopian government or administration, as to why this battle had started. The current federal government had stated that for the past 2.5 years, it had been very patient with this organization that had been conducting criminal acts, as well as doing things outside of the law or the Constitution. But that's not the main point. Right now, we're going to talk about other additional points, such as I had raised in the previous video. I had talked about the fact that in the past 3 days or so, there were ethnic Amhara civilians that were massacred in the northwestern region, namely in Maikadra. I had said that reliable sources were going to confirm, and they did. So I am going to state what had been published, or what has been published by Amnesty International. They said or reported that scores, likely hundreds of civilians were massacred by forces that are loyal to TPLF on the night of November 9. That's only been 2 or 3 days. Let me read you a sentence confirming this from Amnesty International. Here it is. So, witnesses said forces loyal to the Tigray People's Liberation Front, TPLF, were responsible for the mass killings, apparently after they suffered defeat from the federal EDF forces. So it's been confirmed. And the accusation that the government militias or the Amhara special forces were attacking Tigrayan civilians is false. There are no reports whatsoever of any credibility showing that the Tigrayan people as a people and Tigrayan civilians are being targeted by any special force or the defense force. But on the other hand, we have credible and reliable sources stating that forces that are loyal to the TPLF or the Tigrayan People's Liberation Front were responsible for the mass killings after suffering defeat from the federal EDF forces. So here you have it. And in addition, this is something that needs to be known. So Amhara special forces and civilians are providing health care to Tigrayan militia captives. This means that not only are the Amhara special forces
and the government's defense forces not attacking Tigrayan civilians. Not only are they not targeting the Tigrayan people, but they're also providing the necessary care for Tigrayan soldiers who are captured. So this is one thing that needs to be noted. It shows that the Amhara Special Forces and the Defense Force are not targeting Tigrayan civilians at all. They're not. That's not the point of the war. That's not the point of what's going on right now. There's no intent behind the current war of waging war on Tigray or attacking Tigrayan civilians. But on the other hand, on the part of TPLF, there is an intent to attack civilians who are non-Tigrayans. So we had said on the last video, we talked about the fact that TPLF was a terrorist organization. When we say that, we have two main things to back that with. One is that it had already been listed as a terrorist organization by the US. That's one thing. And the other thing is that from its inception, it started out as a secessionist group that declared a specific ethnic identity as its enemy. That's how it started. And then in its actions, it committed genocidal attacks, massacres throughout its history as a regime, but also in the past 2-3 years as a political party in Tigray that's leading the region. Some questions were raised regarding TPLF being a party that's been democratically elected by the people of Tigray. This is a very important point to raise, because even though any party can be elected by the people, but then what makes it a terrorist organization is not that it's been elected by a certain people, but that it's committed crimes or atrocities that make it a terrorist organization. For example, I made a post about the Nazis. Well, I do not like to compare the Nazis directly with TPLF for the reason that the Nazis were a much bigger and much stronger entity than TPLF is, but they're no different in nature. They're very similar in nature, because the TPLF had racial or ethnic-based supremacist ideologies in its inception and throughout its history, even today. So it's no different in that sense, and also it's no different in its in the crimes that it committed, although it never had the level of power that the Nazis had, and therefore could not commit the same level of crimes in its in its time and power. But it did commit genocide, it did commit ethnic cleansing, and it also created an entire governmental system and structure that turned Ethiopia into a disintegrating entity, but also turned Ethiopia into one of the most internally displaced nations or states in the world, if not the most. That's one thing. And the second thing is that the ongoing genocide of the Amhara people was directly supported and funded by the TPLF ever since it's been in power. Now, in addition, to finish that question, so does TPLF or
TPLF being elected by the people of Tigray, does that make it a legitimate government or regional government? Not necessarily. What makes it a terrorist organization in the first place is not the fact that it's supported by the people or not supported by the people, but that it has conducted genocidal terrorism, that it committed genocide and ethnic cleansing. That's why we call TPLF a terrorist organization. So it does not matter whether the people support it or don't support it. It doesn't matter. The people could be brainwashed into supporting such an organization. The people could be forced or to support this kind of organization because they may not even have any other choice or options, seeing that TPLF has fascistic tendencies of controlling and brainwashing. So this is a very important point to understand. And the fact that I compare ነው ብለዋል ይጥፉ ወይስ እንጥፋ ነው ጥያቄው ለዚህ ህዝብና ለዚህ ፓርቲ የሚያቀርበው ይሄ አደገኛ ፎርስ ነው በፍጥነት መጥፋት አለበት ጓዶች እስካሁን ድረስ በዚህ አቅጣጫ ብዙ ትግል ተደርጓል ብንልም ቅሉ ከጉዳዩ አሳሳቢነትና ከነኚህ ወገኖች መሰሪ አቋም አንፃር አቤታዊ ሰራዊታችን ከህዝብ እንዳልተወለደና ህዝብ ወገን እንዳልሆነ ሁሉ ይሄንን ገበሬ እየሞተ ባለመሬት እንዳላደረገ ሁሉ እየለመነ ብስኩትና ዱቄት እንደማያድል ሁሉ ዛሬ በአክሱም ባድዋ በሽሬ ወዘተርፈ እንደ ጠላት ጦር ራሱ ገበሬው እንዳንበጣ ተሰባስበው የተከተከው ባላቀሮች ራርተኞች ችጋራም ምንባለው ከዚሁ ክልል በሚመነጭ ችግር ነው